ብቻ ነች በጎንደርና በላሊበላ መካከል ለ14 አመት ያክል ዋና መቀመጫ ሆና ያገለገለች። አረቦቹ ሲመጡ መቅደስ ይሏሉት፣ መቅደስ የሚለውን ቃል መቅደስ ይሏሉት። አምደ ጽዮን ሲሄድ ይኩን አምላክ ሲሄድ እንደነበረው ቀላል አልነበረ። ክርስቲያኑ ገልብጦ ነው ስልጣን ያለ። ሙስሊም ስልጣናቶችን ኩርስ ወርሳቸው ተጋጭተዋል። እናንተን ለመቅጣት እኮ አባይ ይበቃል፣ እግዚአብሔርን ስለምን ፈራ ብቻ ነው ያላደረግ ነው። ይሄ ነገስታቱ ድብዳቤ ነው። የይኩኖ አምላክ ቤተ መንግስት እንግዲህ በዛ ዘመን በነገራችን ላይ ሰለሞናውያኑ የሰለሞናዊ ስርወ መንግስት ከዛ ጉ ቀጥሎ የነገሱት ሰለሞናዊ ነገስታት ቋሚ ዋና መቀመጫ ወይም ደግሞ ቋሚ ዋና ከተማ አልነበራቸውም። ጊዜያዊ ዋና ከተማ ነው የነበራቸው። እነዚህ ደግሞ መንዝ፣ እዚህ ተጉለት፣ እዛ ወሎ፣ እዛ ሀይቅ አካባቢም እንደዚህ እያሉ እየዞሩ ነው። ምናልባት ደብረ ብርሃን ብቻ ነች በጎንደርና በላሊበላ መካከል ለ14 ዓመት ያክል ዋና መቀመጫ ሆና ያገለገለችው፣ እሷም በዘርዓ ያዕቆብ ነው። ከዛ ውስጥ አሁን ለምሳሌ ልብነ ድንግል ወረኢሉ አካባቢ ነበር መካነ ስላሴ፣ እሷ እንደ ዋና መቀመጫ አድርገውት ነበር ወሎ ውስጥ ማለት ነው። እዛ የረር እዚህ በአዲስ አበባ ዙሪያም እዚህ እነዚህ ጊዜያዊ ዋና መቀመጫ ጊዜያዊ ዋና ከተማ እየሆኑ አገልግለዋል። ይኩኖ አምላክ እንግዲህ ቀድሞ የአረብ ታሪክ ጸሐፊዎች እንደመሰከሩት አካባቢው ዘይላ የሚባለው በክርስቲያኑ ነገስታት ስር ይተዳደሩ እንደነበረ እነሱ ራሳቸው በአካባቢውም ክርስቲያን እንደነበረ ሶማሌ የሚባለው ዛሬ ሞቃዲሾ የሚባለው የዛኔ መቅደስ መቅደሰ ማርያም የምትባል ታቦት ስለነበረች ቤተክርስቲያን ስለነበረች አረቦች ሲመጡ መቅዲሾ አሉት። መቅደስ የሚለውን ቃል መቅዲሾ አሉት። ምዕራባውያን እንግሊዞቹ ሲመጡ ደግሞ ማጋዲሾ አሉት። እኛም በዛው በቀየሩት ስም ነው የምንጠራው። ያ ብቻ አይደለም፣ ሌሎች አካባቢዎቻችንም ስማቸውን እነሱ በትክክል መናገር ስለማይችሉ ለምሳሌ ራስ ደጀንን ራስ ደጀን ደጀን ትርጉም ያለው ቃል ነው። የኋላ መከታ አለኝታ እንደማለት ነው። ዳሽን ግን ምንም ትርጉም የለውም። እነሱ ደጀን ለማለት ዳሽን ስላሉ እኛም በዛው በተሳሳተ ስም ባንክ ሰይመናል፣ ቢራ ሰይመናል። ራሱ ተራራውን በዛው ዳሽን እያልነው ነው እስካሁን ድረስ። እና አካባቢው የክርስቲያን ነገስታቱ ስር ይተዳደር ይገብር እንደነበረ አንዱ ክፍለ ሀገር እንደነበር ቤናድር ይባል ነበር። ዛሬ ሶማሌ የሚባለው አካባቢ ቤናድር ይባላል። እዚያ የክፍለ ሀገሩ ገዢዎች መቀመጫቸው ዘይላ እና ደግሞ እንደገና መቅደስ እዚህ ላይ ነበረ። እንግዲህ ይኩኖ አምላክ ድሮ የነበሩትን ግዛቶች መልሶ ማሰባሰብ ሲጀምር በሰላም ይገባሉ፣ የተቃወሙትም አሉ። የተቃወሙትን ያው በወታደራዊ ኃይል መጠነኛ ግጭት ስለነበረ እንትን፣ አብዛኛው ግን በሰላም ነው የገቡት። የይኩኖ አምላክ ራሱ አጃቢዎቹ ክርስቲያን ወታደሮች ብቻ አልነበሩ፣ ሙስሊሞችም ነበሩ። ይኩኖ አምላክን አሁን ስዕል ስናይ ሙስሊም ወታደሮች በግመል ተቀምጠው፣ ክርስቲያን ወታደሮች ግን በፈረስ ተቀምጠው፣ አለባበሳቸውም እንደዚሁ የእስልምናና የክርስትና አለባበስን የሚያንጸባርቅ ስዕሎች ናቸው ያሉት። ስለዚህ ነገስታቱ በሀገሪቱ ግዛት እስካልተገነጠለ ድረስ አንድ እስከሆነ ድረስ በሃይማኖት ላይ ተጽዕኖ አያሳድሩም ነበር። እና ይኩኖ አምላክ አብዛኛውን በሰላም ነው ያስገበራቸው ማለት ነው። አምደ ጽዮን እንግዲህ ይኩኖ አምላክ የጀመረውን እንደው ጀመር ነው ያደረገው ይኩኖ አምላክ ማለት ይቻላል። አምደ ጽዮን በከፍተኛ ሁኔታ የነበሩትን ግዛቶች ያስፋፋው አምደ ጽዮን ነው። አምደ ጽዮን እንግዲህ በአብዛኛው በአምደ ጽዮን ዘመነ መንግስት ጠንክረው ነው የወጡት እነዚህ ሙስሊም ስልጣናቶች። ይኩኖ አምላክ ካለፈ በኋላ አራቱ ልጆቹ ተቀይረዋል በስልጣን መንግስት አንዳንድ ዓመት እየቆዩ እና ይግባ ጽዮን እነዚህ እና በዛን ጊዜ ቤተ መንግስት ውስጥ አንስታቢሊቲ ወይም ደግሞ አለመረጋጋት ስለነበረ የቤተ ክህነትና የቤተ መንግስት መኳንንቱና ካህናቱ ተሰብስበው ምን እናድርግ፣ አገሪቱ እየተረበሸች ነው ብለው መፍትሄ ያመጡት ምንድን ነው? የዛሬ ደብረ ከርቤ ግሸን ማርያም ያለበት አካባቢ እዛ አምባ ግሸን ይባላል። እዛ የልዑላኑ የነገስታቱ ልጆች
አንድ ብቻ ሲነግስ ሌሎች ወንድሞቹ ግን እዛ እየተማሩ እንዲቆዩ ስራተ መንግስቱን ታሪክ ፍልስፍና ስነልቦና ህግ እየተማሩ እንዲቆዩ ይደረጋል። ልክ ንጉስ በጦርነት በሚወድቅበት ጊዜ ደግሞ በእድሜ ገቶት በሚሞትበት ጊዜ ከዛ ከልዑላኑ ተምረዋል ለቤተ መንግስት ግጁ ናቸው አንዱ ይመጣና ይነግሳል። ይሄ በዚህ ሁኔታ ከአምደ ጽዮን ቀጥሎ እንዲህ አይነት ችግር አልተከሰተም። ይሄ ትርምስ በሚፈጠርበት ጊዜ ቤተ መንግስት ውስጥ የስልጣን ሽኩቻ በሚፈጠርበት ጊዜ የሙስሊም ሰራዊቶች ደርጅተዋል፣ አድገዋል፣ ጠንክረዋል። አምደ ጽዮን ሲሄድ ይኩኖ አምላክ ሲሄድ እንደነበረው ቀላል አልነበረም። ስለዚህ ጦርነት ገብር አልገብርም አይነት ነገር ነው። አሁን ግጭቱ ቅድም እንዳልኩት በኢኮኖሚና በግዛት መስፋፋት ጉዳይ ነው፣ የሃይማኖት ጉዳይ አልነበረም። አምደ ጽዮን በጦርነት አሸንፎ ለምሳሌና ሐቃዲን የይፋቱን ገዥ ሐቃዲንን አሸንፎ ካሰረው በኋላ ወንድሙ ሰብራዲን ነሾም። አንደኛ ክርስቲያን ገዥ አልሾመበት፣ ሁለተኛ ከዛ ከቤተሰቡ ስልጣኑ አልወጣ። ይሄ የነገስታቱን ለህዝቡ የነበራቸው አስተሳሰብ ባህላቸውን የማክበር ሃይማኖታቸውን የማክበር በአሁኑ ጊዜ ሪሊጂየስ ቶለረንስ እንደሞ ሃይማኖታዊ መቻቻል የሚባለውን የዛኔ የዲሞክራሲ አስተሳሰብ ሀሳቡም ሳይታሰብ ወሬውም ሳይወራ ኢትዮጵያውያን ነገስታቶች በተግባር ያደርጉት ነበር። እንደውም ሄሮዶቶስ የሚባለው የታሪክ አባት ተብሎ የሚታወቀው ግሪካዊ የታሪክ ጸሐፊ ደ ሂስትሪስ በሚለው መጽሐፉ ኢትዮጵያውያን ፍትሃውያን ሰዎች ናቸው፣ ኢትዮጵያንስ አር ጀስት ሜን ነው የሚለው በመጽሐፉ። ይሄ ማለት ኢትዮጵያውያን ፍትሃዊ ሰዎች ናቸው፣ ፍትሃዊ ህግ አላቸው አይደለም የሚለው እራሱ እነሱ ሰዎች ራሳቸው ኢንተች ፕራክቲካሊ በተግባር ፍትሃዊ ናቸው። ፍትህ ሲጓደል አይወዱም፣ በሀገሪቱ ፍትህ አይጓደልም፣ የፍትሃዊ ነገር አይደረግም። ስለዚህ ይሄ ፍትህ ደግሞ ከነሱ ሃይማኖት ውጭ ሆነውን እስከ ማክበር ድረስ የሚደርስ ሰውን በሰውነቱ እስከ ማክበር ድረስ የሚደርስ ለማንም ልዩነት ባለማድረግ የታየበት ፍትሃዊነት ነው። በተግባር እውነትም ሄሮዶቶስ እንዳለው እውነትም ኢትዮጵያውያን ፍትሃውያን ናቸው ወይም ደግሞ ጀስት ሜን ናቸው እሱ እንዳለው። ፍትሃዊነትም የፍትሃዊነትም ሊኖርበት ይችላል። አሁን የዘር ያዕቆብ ልጆቹን በመቅት እስከ መቅጣት ድረስ ያደረሰው ምናልባት ዘር ያዕቆብ ይህንን ከእሱ ሃይማኖት ውጭ ተከታዮች በሆኑ አድርጎት ቢሆን ኖሮ በተለይ በአሁኑ ጊዜ ልዩነትን ለሚያራግቡና እንደው ሀገር እንድትፈርስ ለሚያደርጉት ያጦዙት ነበር። ይሄን ልጁ ስለሆነ ግን ልጆቹን ስለሆነ እንደዛ ያደረገው ልጆቹ ናቸው፣ ይሄን አያነሱትም። በነገራችን ላይ የሃይማኖት ጉዳይ አሳስቦ አይደለም ግጭት የነበረው፣ በአብዛኛው በጥቅምና በግዛት መስፋፋት ወይም ደግሞ የበላይነት ጉዳይ ነው። ቅድም እንደተናገርኩት አክሱም ክርስቲያን ነው፣ የአክሱም ነገስታት ዛጉዌም ክርስቲያን ነው። ክርስቲያኑ ክርስቲያኑን ገልብጠው ነው ስልጣን የያዘው። ሰለሞናውያኑ ስር ክርስቲያን ናቸው፣ ይኩኖ አምላክ ዛጉዌም ናኩቶለብ ክርስቲያን ናቸው በስምምነት ቢሆንም ኋላ ላይ ይትባረክ ናኩቶለብ የተስማማውን ስላልተቀበልና ስላመፀ ክርስቲያኑ ይኩኖ አምላክ ክርስቲያኑን ይትባረክን ካመፅ ክማ ብሎ በጦርነት አሸንፎ ገሎት ያው ስልጣኑን ከዛ ከይትባረክ ከአማጺው ተረክቧል ማለት ነው። እና ሙስሊም ሱልጣኔቶች እንኳን እርስ በርሳቸው ተጋጭተዋል እኮ። ሸዋ ሙስሊም ሱልጣኔት ነው፣ ይፋትም ሙስሊም ሱልጣኔት ነው፣ ግን ተጋጭተዋል። ሸዋ እንደውም በይፋት ተደመሰሰች፣ ተዋጠች። ሙስሊም ሱልጣኔት ሙስሊም ሱልጣኔትን የደመሰሰበት ሁኔታ እናያለን። ለምንድን ነው? የግዛትና የመስፋፋት ጉዳይ ነው፣ የሃይማኖት ጉዳይ አልነበረም። መቼም ሰው አሁን በሃይማኖት ሲመጡበት ሴንሲቲቭ ይሆናል። ደካማ ጎኑን በቃ በዛች ስስ ነገር ነች፣ በዛ ብናስነሳው ይነሳል በማለት ነው የውጭ ጠላቶቻችን እንደዛ እንድንተላለቅ ድግስ የሚደግሱልን እንጂ እኛ ኢትዮጵያውያን ሙስሊሞችም ክርስቲያኖችም የሃይማኖት ችግር የመቻቻል ችግር የሚባለው በአሁኑ ጊዜ የለብንም ከጥንት ጀምሮ። ከዚያ ግን ፖለቲከኛው ምን ያደርገዋል? ሃይማኖታዊ ሽፋን ይሰጠዋል። እና ዘርዓ ያዕቆብም ቢሆን የሀዲያውን የሙስሊም ሱልጣን ልጅ ነው ያገባው ሌኒ በደም ተሳስሯል ከነሱ ጋር ተዋህዶ እነሱን እሷ በእርግጥ ክርስቲያን ብትሆንም አባቷን ግን ወይም ደግሞ ሌሎቹን የሀዲያ ሱልጣኔት ባለስልጣኖች ክርስቲያን ካልሆናቸው አላለም፣ ሃይማኖታዊ ተጽዕኖ አላሳደረም።
ይሄ በታሪክ የሚታወቀና የሙስሊም ታሪክ ጻፊዎች ሁሉ የሚመሰክሩት ጉዳይ ነው። ኢማም አህመድ ወደ ስልጣን ከመጣታቸው በፊት በተለምዶ ግራኝ የሚባሉት ማለት ነው። ኢማም አህመድ በአካባቢ የነበሩ ሙስሊም ስልጣናቶች እርስ በርሳቸው ገጩ ነበር። እሳቸውም የሶማሌውን ኡጋዝ አሸንፈው ነው ስልጣን ያዙት። ይሄ ምንድነው ተመሳሳይ ሃይማኖት ስላላቸው የሃይማኖት ጉዳይ ሆነ ተረጋገበ። ግን የግዛት ጉዳይ ነው፣ የበላይነት ጉዳይ ነው። እንደውም ኢማም አህመድ የሚመሰገሩት እንትነው በአካባቢ የነበሩ የኤትኒክ የሆኑ ችግሮች ነበሩ። በሙስሊም ስልጣናቶቹ ሃይማኖታዊ ሽፋን የሚሰጡበት ዘጋል ነበርም፣ ግን የጎሳ ሽፋን ይሰጡታል። ያንን ያጠፉት ኢማም አህመድ ናቸው። ይሄ የሶማሌ፣ የሐረሪ፣ የአርጎባ፣ የአፋር ተወላጆችን አንድ አድርገው አስተባብረው ያነሱት። ይሄ ምናልባት የእሳቸው ዛካይ ያለውን አንድ ማድረግ ለበላው ኢትዮጵያ እንደዚህ ጥሩ ተምሳሌት ይሆናል ብዬ አስባለሁ። ሙስሊም አረቦች አካባቢውን ሲቆጣጠሩ ያው በ ኢትዮጵያ ውስጥ እንደነበረው አይደለም። እዛ ሃይማኖት ተጽዕኖ አሳድረዋል። ክርስቲያን ግብጻውያን እጥፍ ድርብ ግብር እንዲከፍሉ፣ እንደገና ደግሞ አንዳንዴ ንብረታቸውም እንዲወረስ፣ ልብስ ራሱ አስገድደው የማር ቀለም ያለው ልብስ እንዲለብሱ፣ ጥቁር ቀለም ብቻ ያለው ልብስ እንዲለብሱ አድርገዋቸዋል። አሁን ያ ታሪክ ስለነበር ነው ቀጥሎ ያ አሁን እዛ አካባቢ እንደዚህ አይነት ልብስ የሚለበሰው ማለት ነው። እና ያ ግፍ ሲፈጸም አጼ ዳዊት እናንተ በክርስቲያኖቹ ላይ የምታደርጉትን ካላቆማችሁ፣ እኛ ሀገር ሙስሊሞች አሉ፣ እኩል እንደ ማንኛውም ክርስቲያን ነው ግብር የሚከፍሉት፣ የተለየ ጫና አይደረግባቸውም፣ እናንተ ጋር ግን እንዲህ አይነት ጫና አለ፣ ይህን አቆሙ ያሏቸው። በዚህ ተደራደሩ። ሲደራደሩ ያው ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀሉን ጠይቀው ነበረ መጀመሪያ ያሏቸው። ከዛ እንደገና አባይን እገድባለሁ ሲሉ ይሻሉና በዚህ መስቀሉ ወደ ሀገራችን እንዲመጣ ተደረገ። እንግዲህ ነገስታቱ ለምሳሌ ይህንን ማድረግ ይችሉ ነበረ። በእርግጥ አባይ ግብጽ ላይ የሚመቸውን ያክል ኢትዮጵያ ላይ አይመችም። ከቱም 1500 ሜትር ጥልቀት ወደ ውስጥ ቦርቡሮ መሬቱን ቦርቡሮ የገባበት ሁኔታ አለ። ያንን 1500 ሜትር ብቻ ሳይሆን አካባቢው ገደል ነው። ከዛ ከገደል ላይ ነው እሱ እንደዚህ ያለው። ከዛ ከሳቅጣው፣ ከወንዙ፣ ከሸለቆው ወደ ላይ ወደ ተራራው ማውጣት ከባድ ሊሆን ይችላል። ቢሆንም ግን በጊዜው እንደዛሬ ለመስኖ ለምናምን ዝናብ ችግር ስላልነበረ መገደብ ብቻ ነው ለናቸው። መገደብ ደግሞ ይቻላል። ለምንድን መገደብ የሚቻለው? የግብፅን ፒራሚድ ያቸው ከድንጋይ ላይ ድንጋይ ተቆልሎ ነው ያ ግዙፍ እንትን ሆነ። ይሄ ደግሞ ወንዙ ያለበት ላይ እንደዚሁ ማድረግ ይችላል ለጊዜው። ስለዚህ ለጊዜውም ቢሆን ይሄ ግብፆችን ይጎዳቸው ነበር። ካለመቻል ሳይሆን ከፈሪሃ እግዚአብሔር የተነሳ ነው። በተደጋጋሚ የሚሉት ምንድን ነው? እናንተን ለመቅጣት እኮ አባይ ይበቃል፣ እግዚአብሔርን ስለምንፈራ ብቻ ነው ያላደረግ ነው። ይሄ ነገስታቱ ደብዳቤ ነው። ቢችሉ ማለት ቢፈልጉ ህዝብ ነው እኮ የሚያደርጋን። ህዝብ ደግሞ ተራራም ይሰራል። እንኳን ወንዝ መገደብ ቀላል ነበረ፣ ማድረግ ይችሉ ነበረ።